ጤና ይስጥልኝ ስሜ ሰላማዊ ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናወራው ስለ እነዚህ ቪዲዮዎች የተዘጋጁት በሶስት ፓርት ነው። ፓርት 2 ላይ ሁለተኛው ቪዲዮ ላይ ደርሰናል። sewerage waste management remediation የሚባለውን እነዛን ቪዲዮዎች እያየን ነው ዛሬ የምናየው። ስለነዛ ሳብጀክት ነው። የሚቀጥለው ደግሞ ስለ ድራውት የሚለው ወደዛ እንሄዳለን እና ዛሬ ስለ ውሃ ማንጠቀመው ውሃዎች እና አንዳንዶቹ ውሃዎች በደንብ ትሪት መደረግ አለባቸው። አንዳንድ ጊዜ ውሃ ከምናምን ጋር ተደባልቆ ወደሚጠጣ ውሃ ወይንም ወደ አግሪካልቸራል ጋራ የተሳሰረው ጋራ የሆነው ላንዳችን ላይ እንዳይገባ ውሃውን እንዳይበላሽ የምንጠቀመውን እንስሳዎችን ከውሃ ውስጥ የሚኖሩ እንስሳዎች መሬት ላይ የሚኖሩ እንስሳዎች እንዳይጎዱ ምን የሚባለውን ዋተር ትሪትሜንት ጋራ ነው የምናወራው። ስለ እነዚህ አይነት ውሃዎች ጋራ የተሳሰረ ምንድናቸው የሚለው ነው። ኢንትሮዳክሽን ኮርስ ነው። ዛሬ እነዚህ መጽሐፎች አሉ ከምናወራው ጋር የተሳሰሩ መጽሐፎች በእንግሊዝኛ የተጻፉ ናቸው። water supply and waste water engineering የሚባለው መጽሐፍ ቆንጆ መጽሐፍ ነው። ከዚህ ሳብጀክት ጋር በደንብ የተሳሰረ ነው። ኦኬ ፐር ሪኩዌስት ላይ ደርሰናል። እነዚህ የመጀመሪያውን የስድስት ወር ፕሮጀክት ነው። ይሄም የስድስት ወር ፕሮጀክት ነው። ትንሽ ሰፋ ያለ ጊዜ አለኝ። በየሳምንቱ መጨረስ የለብኝም። አንድ ሳምንት እዚህ ጋር ሌላ ነገር ከመጣ መዘለል እችላለሁ፣ የሚቀጥለውን ሳምንት መቀጠል እችላለሁ እና እንደዛ ብሎ የተዘጋጀ ነው እና ፐር ሪኩዌስት ላይ ደርሰናል። ዛሬ ሰባተኛው ሳምንት ላይ እየሰራን ነው። የሰባተኛው ሳምንት water supply, sewerage, waste management and remediation topic የሚለውን እሱን እየሰራን ነው። ይህን ስንጨርስ ወደ mining and query የሚባለው 8ኛው ሳምንት ላይ እንገባለን። ኦኬ እነዚህ በጠቅላላ ተደምረው 21 ቶፒክ ናቸው የተመረጡት። እነዚህ 21ን ቀስ ብለን እያንዳንዱ እየገባን እያየናቸው ነው። ዛሬ እየቀጠልን ነው ወደ ዌስት ማኔጅመንት እና ምንድነው ኢንትሮዳክሽን ኮርሱ ምንድናቸው እና ስለምንድነው የሚያወሩት እነዚህ ሲሏቸው ምንድናቸው የሚለውን ነው የምንጀምረው። ከዛ ነው የምንገባው። ኦኬ ዌስት ሪሚዲዬሽን ሲያስቡ እነዛ ምን ማለታቸው ነው? ከምን ጋር የተሳሰረ? remediation waste is a special waste generated by implementing cleanup and most likely consist of contaminated soil, water or demolished debris ነው። እነዚህ አሁን ኬሚካል ሲሰሩ በኬሚካል ይጠቀማል ማኒፋክቸሪንግ እና ኬሚካል ዌስት አላቸው እና የኬሚካል ዌስቱን የማይጠቀሙትን ዌስት እነሱን እንዴት አድርገው ሰው ሳይጎዳ ለመጣል ይችላሉ ወይ ነው እና ሪሚዲዬሽን ሲያስቡ ያ ዌስት ነው እና ግን ዝም ብሎ የትም መጣል የማይቻል ዌስት ይሆናል እና እንደሱ አይነት አሁን ሄደው እዚህ ጋር አስፋልት እንሰራለን ብለው ያንን ይቆፍራሉ እና ከዛ ጋር ያነሱትን አስፋልቱን ጥፍጥፍ ለማድረግ መሬቱን ጥፍጥፍ ለማድረግ ያን ሁሉ የተቆለለ ዲብሪዎች አሉ። ከዛ ጋር ከክሊን አፕ ጋር የተሳሰረ ከአስፋልት ማጽዳት ጋር ከተለያየ ነገር ጋር የተሳሰሩ እነሱን የት ነው የሚጣሉት ነው? እነሱ remediation waste ይባላል። ኦኬ sewer የሚለው ጋር እየቀጠርን ነው። sewer is a large underground channel that carries waste matter and rain water away, usually a place where it is treated and made harmless. እና sewer አሁንም ዝናብ በመጣ ቁጥር ማንጠቀመው ውሃዎች አሉና እነሱን ይቆፍራሉ። ውሃውን ዝናቡ ሲመጣ
እንትን በዛ መንገድ ላይ ተንሸራቶ የሚፈልጉት ቦታ እንዲጠራቀም አድርገው ያንን ነው ሁሉም ጋር ይቆፍራሉ። ዝናብ እንዴት አድርጎ ተንሸራቶ ነው። አሁን አስፋልት ጋር ቢሆን ሁልጊዜ አስፋልት ሲሰሩ መጀመሪያ ውሃ የሚጠራቀምበት የሚንሸራተትበት መንገድ እዛ ጋር ታናል ይሰራሉና ውሃው አስፋልት ላይ ውሃው ሲዘን ተንሸራቶ ወዴት ይሄዳል የሚለውንና እነሱ ናቸው አሁን እንዳልኩ ላንድ ማኔጅመንት የሚባሉት እነሱ ላንዱን የሚያዘጋጁት እነሱ ናቸው። መጀመሪያ አስፋልቱ ከመግባቱ በፊት እነሱ ገብተው ያንን ጨርሰውላቸው ይሄዳሉና በዲዛይኑ እነሱ ናቸው በዚህ መንገድ በዛ መንገድ ብለውና ዲዛይኑንም ፕሮጀክቱንም ሁሉንም አንድ ሰው ሊሰራው አይችልም። የተለያየ ዲፓርትመንት ያንን ስራ ብቻ ያንን ላንዱን አዘጋጅቶ ለዲቨሎፕመንት አዘጋጅቶ ሰጥቶ የሚሄደው ከነዛ በፊት የሚመጡ ግሩፖች አይነት አሉ። አንድ ካምፓኒ ሁለት ዲፓርትመንት ሊሰራ ይችላል። ኦኬ እና እነዚህ ውሃው እንዲጠራቀምና እንዲሄድ አንድ ቦታ ነውና ትሪትድ ይሆናል። አንዴ ውሃው ከጸዳ በኋላ እዛ ጋር ተንሸራቶ ከተጠራቀም በኋላ እዛ ጋር ሄዶ ይዘጋ እንትን ይሉታል ትሪት ያደርጉትና እንትን harmless እንዲሆን ማለት ሰው እንዳይጎዳ እንስሳቶች እዛ አካባቢ የሚኖሩ እንስሳቶች ውሃ የሚጠጡ ካሉ ምኖች እንዳሉ እነሱን ኮንታምና ፋርምላንድ ከሆነ ውሃው ወደዛ ከሄደ ውሃውን ተጠቀሙት ፋርምላንድ ላይ ያለውን ጥሩ ላንዳቸውን ሊያበላሽ ይችላል። እንደዛ አይነት ኦኬ አሁንም wastage የቀጠን wastage or waste matter such as faucets and dirty water from home and factories which flows away through sewers እና የውሃ ከሬን ዝናብ ሁሉም ጋር ሄዶ ሁሉም ቦታ የሚያጥብ ከሆነ ውሃውን ከአንድ ቦታ ወደ አንድ ቦታ ተንሸራቶ ሲሄድ አብሮት ዲብሪ ጋራ ምን የተለያየ ነገር አለና ከቤት የሚመጡ ቆሻሻዎች እና ከፋክተሪ ምን የሚሉትን እነሱን ማኔጅ ማድረግ ማለት ትሪት መደረግ አለባቸው። ውሃው ራሱን ያጸዳል ተብሎ ጸጥ አይባልም። ኦኬ ዌስት sewerage system sewerage system network of pipe pumps and force mains for the collection of wastewater or sewage from a community. Modern sewage systems fall under two categories: domestic and industrial sewer and a storm system. አሁን በብዛት ቦታ ከሰዓት ነው የሚስፋፋው። በግድ ሁሉ ነገር አንድ ቀን ሊሰራ አይችልም እና ከቀን ዛሬ ትንሽ ተሰርቶ ነገ ትንሽ ተሰርቶ መጨረሻ ላይ ተጠራቅሞ የሚሰራ እነዚህ ሲስተሞቹ ከሰዓት እየተሻሻሉ የሚመጡ ናቸውና በኮሚዩኒቲ ማለት በዚህ አካባቢ ያለውን ቦታ ይሄንን ፕሮብሌም ዞር ያደረጉበት ቦታ ሊሆን ይችላል። በሁለት ቦታ ነው የቆረጡት። አንዱ ከቤት ጋር የተሳሰረ ዶሜስቲክ ከቤት ጋር ከኢንዱስትሪ ጋር የተሳሰረ ነውና ሶስተኛው ከስቶርም ሲስተም ማለት ከዝናብ ጋር እና ለነሱ ስቶርም ሲስተም ጋር አሰርተውታል። ከኢንዱስትሪ ሲባል ኢንዱስትሪ ዌስት ወዴት ይሄድ የቤት ዌስት ወዴት ይሄድ አይነት ነውና ሁለቱንም አንድ ቦታ ነው ወይ የሚሰዱት ሁለቱንም የተለያየ ቦታ ነው ወይ ዲቫይድ አድርገውታል ወይ? ምክንያቱም ከኢንዱስትሪያል ዌስት ምን ለየት ያለ ጭማሪ ኬሚካል ሊኖረው ይችላል። ከየቤት ዌስት ቀለል ያለ ዌስት ሊሆን ይችላል። ምክንያቱም ሰሃን ማጠብና ኬሚካል ደባልቆ መድፋት እሱ ሁለት አይነት ዌስት ነው። ኦኬ sewage system የቀጠነ sewage system and wastewater community wastewater management and adequate sewer system plays an important role in sanitation and disease prevention. Wastewater with fecal waste can contaminate the local environment and drinking water supplies, thereby increasing the risk of disease transmission. ከሽንት ቤት የሚመጣ ውሃዎችን ጋራ ከዌስት ዋተር ስናስብ ከየሽንት ቤትም ውሃ
እሱም የት ይሄድ የሚባለው ጋራ ነውና እነሱን ማጠራቀሚያ ቦታ እነሱ ከሄዱ በኋላ በፓይፕ ወስዷቸው አንድ ቦታ ከደረሱ በኋላ እነሱ እንዴት አድርገው እነሱም ትሪት መደረግ አለባቸው። ቁጭ ብሎ ከተጠራቀመ ከሰዓት በሽታ ያመጣል። ከዛ ጋር የተሳሰረ ከእንትን ዲዚዝ ሊያመጣ ይችላል። ኦኬ sewerage ፕሮጀክት ይሄንን ማጽዳት ፕሮጀክት ትላልቅ ፕሮጀክቶች አሉና ይሄንን ካምፓኒዎች ስራዬ ብሎ ይሄንን የዞሩ እንደዚህ አይነት ቦታ ላይ እንደዚህ ከሆነ እናጸዳለን እሱን ስራ ማጽዳቱ ማዘጋጀቱ ምን ማለቱ ኮንትራክት ሆኖ ለኮንትራክት ይሰጣቸዋል። ማጽዳቱ ላይ ኮንትራክት ሆኖ ይገባሉ። ኦኬ the objective of a project is to develop safe and stable water supplies and sewerage services by constructing a water treatment plant, sewage treatment plant, and related faculties. ካታጎሪውን ትቸዋለሁ። ከዚህ ጋር የተሳሰሩ ፕሮጀክቶቹ አንደኛው መሬቱ ላይ ያለውን ቆሻሻ ዞር ለማድረግ ብቻ አይደለም፣ ውሃው ጋር የተሳሰረም ቆሻሾች አሉ እነሱንም ማጽዳት ላይና ውሃውን ንጹህ ውሃ ለማድረግ እዛ ጋር አሳ ለማሳደግ አሳ ለማስፋት ምን ማለት እዛ ጋር የአሳ እንትን መስራት ማርቢያ ቦታ ማድረግ ይቻላል። ሰዎች የሚዝናኑበት ቦታና እንደዚህ ካልተጸዳ ሰፈሩ እሱ ጋር ለመድረስ አይቻልም። ወይንም እንዲሁ ዝም ብሎ ጸድቶ ቁጭ ብሎ ለኢሪጌሽን ለጋራ ውሃ ለተፈለገ ቦታ ይሄዳል። አንድ ቀን የዛሬ 50 ዓመት መጠቀም ስንችል ንጹህ ውሃ እናገኛለን። ኦኬ sewerage pipes like a sewerage pipe is a pipe used to transport wastewater or sewage from home and industries. It is a pipe for carrying of water to sewage. Sewage pipes are affected by corrosions that reduce the longevity of the pipe and breaks down the sewerage network. ሱረጅ በከሰዓት አሁን አሻሽለው በላስቲክ ብቻ ረዘም ያለ እድሜ እንዲኖረው በላስቲክ መስራት ምክንያቱም በኮፐር ሰርተው ነበር በተለያየ በቆርቆሮ ከብረታ ብረት ጋር የተያዘ መንገዶች ቢይዙ ከሰዓት ብረታ ብረቶቹ መሰባበር ጀመሩ። እድሜያቸው አጠር ያለ ነውና በየ10 ዓመት የዚህ አካባቢ ፓይፑ መቀያየር ይከብዳል። ለረዘም ያለ ዓመት እንዲሰራ ነው የሚፈልጉት። ስለዚህ ፓይፕ አይነቱ ራሱ ቀንተን ለየት ያደርጉት። በአሁን ላስቲክ ረከስ ያለ ነው በዓለም ላይ እንደ ድሮ አይደለም። አሁን ላስቲክ ርካሽ ስለሆነ በላስቲክ ጀምረዋል። ኦኬ አሁን ደግሞ sewerage የሚለውን ከዛ ደግሞ ወጣን ወደ remediation የሚለውን ምንድነው remediation ጋራ ወደዛ ልናይ ትንሽ መሄዳችን ነው። remediation of hazardous waste አሁንም እየቀጠልን ነው። on-site remediation may include temporary removal of hazardous waste, constructions of a secure landfill on the same site, and proper replacement of the waste. እና እንደዚህ አይነቶች ከላንድ ላይ ዝም ብለን የት መድፋት ማንችላቸውን ፈሳሽ አይነት የሆኑ እነሱ ምን የሚጣሉ ነገሮችን የት እንጣላቸውና ለሱ የተዘጋጀ መሬቶች አሉ ወይ ማንጠቀማቸው እዛ ጋር ሄደን ይሄንን በትክክል እንዴት አድርገን እንደምንጥለው ምናቅበት መንገዶች ነው እነሱ ጋር it may also include treatment of any contamination soil or groundwater ተሳስተው ደግሞ ውሃው ኬሚካሉ እዚህ ጋር ከፈሰሰባቸው እንዴት አድርገው ያንን ነገር የፈሰሰውን ቦታ በትክክል ትሪት ያደርጉታል። አሁን ውሃ ላይ ከሆነ ውሃ ላይ የኦይል የመኪና ኦይሎች አይነቶች ምናምን እነሱ አይነቶች ውሃ ውስጥ ቢፈሱ እንዴት ነው የሚጸዱት? እና እዛ ጋር ያሉት እንስሳቶችን
እነሱን እንዴት አድርገው ነው የሚንከባከቡት? እዚህ ጋር ቆሻሻ ደግሞ ኖርማል ቆሻሻ ኮንታሚኔት ከሆነ በኋላ እሱን ቢጣል ፋክተሪን ባይሆን ቆሻሻዎች እዚህ ጋር ያሉትን እንዴት ነው እንትን የሚሉት ነው እና ሰው ይጎዳሉ ወይ ምን የሚለው እና ውሃውን ስቴሽነሪ ማይነቃነቅ ውሃ በብዛት ጊዜ አንድ ቦታ ሲጠራቀም ከሰዓት ሰዓት ራሱ ጥሩ አይሆንም እና ውሃውን እንዴት እንደሚነቃነቅ እናደርገዋለን ምን የምንለው እና ያ በተለያየ መንገድ ትሪት የሚያደርጉትን እና እሱን የሚያዘጋጁትን ነው ኦኬ remedial action አሁንም የቀጠለን ነው disposal of hazardous waste in unlined pit pond or lagoon post or threaten to human health and environmental quality የhuman healthን ያስፈራራል threaten ማለት ማስፈራራት ነውና የhuman healthን እንደዚህ አይነት የሚያምሩ ቦታዎች ላይ ራሳቸው የሚነቃነቁ ውሃዎች ናቸው ከሰዓት ሰዓት የሚጸዱ ናቸው ራሳቸው እንደሱ አይነት ውሃ ከነዛ ጋራ እዛ ላይ ቆሻሻዎቹ ሲገቡባቸው እነሱን እንትን እዛ ጋር ያሉትን እዛ ጋር የሚኖሩትን ሰዎች እንስሳዎች ምኖችን ጋራ እነሱ ጋራ ይጋጫልና ከሄልዛቸው ጋራ ይጋጫል Many such uncontrolled disposal sites were used in the past and have been abandoned depending on the determinations of the level of risk it may be necessary to remediate those sites እና remediate ማለት መሐከል ላይ ገብቶ ሰዎች ጋራ እንትን ማለት ነውና እንደዛ እነዛ አንዳንዶቹ እዚህ ጋር ጥሩ ቦታ አገኘን ብለው መድፋት ጀመሩና እዛ አካባቢ የሚኖሩት ሰዎችን አላወቁምና እነሱ ላንድ አለን ላንድ ገዝተና የኔ ላንድ ነው ብለው ዝም ብለው ይጠቀሙታል እዛ ላይ ከዌስት ከዲስፖዛል ጋራ የሚሰሩ ከሆነ ያንን አካባቢ ያሉት ሰዎች ጋራ ከነሱ ሄልዝ ጋራ ይጋጫል remedial action አሁንም እየቀጠረ ነው in such cases the risk may require emergency action in other instance engineering study may be required to assess the situation thoroughly before remedial action is undertaken እና በደንብ ገብቶ መጠናት አለበት በደንብ እዛ ጋር ኢመርጀንሲ ድረስ የሚደርስ ድረስ ሰዎች የራሳቸውን ስራ መስራት አለባቸው ኢመርጀንሲ ከገባ በኋላ ግን ገቨርንመንቱ ራሱ ገፍቶ መግባት ይችላል ማለት ነው የሰውም ላንድ ቢሆን የኔ ላንድ ቢሆን እዚህ ጋር ቆሻሻ እየጣልኩኝ ጎረቤቶችን በሙሉ እያሳመምኩኝ ያልኩ ቁጭ በል ገቨርንመንት ገፍቶ ይገባል እና ላንዱን አሁን ቴምፖራሪሊ አንቺ ጠማማ ሰው ነሽና እዛ ጋር እንትን ላንድሽን ይዝበሻለው ጠማማነትሽን ቁጭ ብለሽ እዛ ጋር አስቢበት ብሎ ላንዱ ላይ እንደፈለገው ገብቶ መሰረት ይችላል ስለዚህ እዛ ኢመርጀንሲ ከገባ በኋላ ከሰው ጋራ መጋጨት ከገባ በኋላ ገቨርንመንት ትንሽ ጉልበት አለውና እኔም ባይገባኝ ጥፋቴ ግዴለኝም የኔ ላንድ ነው ብዬ ባዳርቀውም ገብተው ይፈልጉት ማድረግ ይችላል Okay, remediation in environmental science. Environmental remediation is the removal of pollutions or contamination from water, both groundwater and surface water and soil. And remediation ከኢንቫይሮንሜንታል ሳይንስ ጋር የተገናኘ ሲሆን ኢንቫይሮንሜንታል ሳይንስ የሚያደርገው እዚያ አካባቢ ከመሬት ጋር ግራውንድ ዋተር እና ከሰርፌስ ዋተር ጋር ከመሬት ስር ያለው ውሃና ከመሬት በላይ በአይናችን የምናየው ውሃው ጋር ሁለቱን እንዴት አድርገው እንደሚያጸዱት ጋር እሱ ላይ የተሳሰረ ነው These waste products are removed for the protection of human health as well as restore the environment እና environmentን እዚህ ጋር ያሉት እንስሳዎችም እንዲጠቀሙ ሰዎችም እንዲጠቀሙት ተብሎ ውሃውን እንደ ንጹህ ድረስ ሰው የማይጎዳ ድረስ እንስሳ የማይጎዳ ድረስ ይጸዳል
ማዝዳት ጋር የተያዘ drives optimal result እና ጥሩ ነገር ያቀርባል ከሰው ከለፋ ጥሩ ነገር ያቀርባል እና ሰዎችን ቀጥረው እነዛ ኮንትራክተሮች አሉ የሚያጸዱ እነሱ ጋራ ገብቶ ኮንትራክት አድርጎ መስራት ጋራ you will get ideal result from robust work that is completed by trained and experienced consultants እና መጀመሪያ መተው እዚህ ጋር ይመዝኑታልና ይሄ ነገር ምን ያክል ልፋት ያስፈልገዋል ምን አይነት ትሪትመንት ያስፈልገዋል መጽዳት ይችላል ወይስ የሚባለው እና እነሱ እንደ ሆስፒታል ሰው ሄዶ ተከባክቦ አሳድንትን ሰውየው ሄልዝ ሆኖ እንዲወጣ ነውና ሆስፒታል የሚሄደው ለመታከም ነውና ለእርዳታውን ለመድረስ ነው ይሄም አለ የላንድ ሆስፒታል አይነት ናቸው እነዚህ መጥተው ይፈትኑታል ምን ይሉታል ልክ እንደዛ ይመረምሩታል ምን ያስፈልጋል ምን ይላሉ ይሄን ያህል ማጽዳት እንችላለን 40%ን ወደ 40% ወደዚህ እንጎትተዋለን ተመልሶ ሄልዚ እንዲሆንና በትክክል እንዲያዝ አይነት ነገር ጋር the work will be performed expertly by a top-rated environmental remediation service company whether you are in need of a chemical storage or fuel oil projects, groundwater, soil inspection, and comprehensive field assistance. እነዚህ የነሱ ማስታወቂያ ነውና ከፈለጋችሁ በምን አይነት ስራ ላይ ነው ይሄን ማጽዳት እንትፈልጉት ነው የሚቆጥራቸው ኢንዱስትሪ ሊሆን ይችላል የሚቆጥራቸው ካምፓኒ ሊሆን ይችላልና የሚቆጥራቸው ገቨርንመንት ሊሆን ይችላል የሚቆጥራቸው ዋተር ትሪትመንት ካምፓኒ ኮንትራክት የሚያደርግ ካምፓኒዎች ይሆናሉ እና ይሄንን ላንድ ልጠቀመው ፈልጋለሁ ለዚህ አይነት ነገርና ይሄንን እንደዚህ ያህል ከደረሰ እኔ መጠቀም እችላለሁ ይሄንን ላንድ ስለዚህ ይሄንን ላንድ የሚያጸዳልኝ ሰው ፈልጋለሁ ብሎ የሆነ የሚፈልጓቸው የሚቀጥሯቸው ሰዎች ሊቀጥሯቸው ይችላል driving optimal result አሁን የቀጠረን when you interest the right organization you can get solutions that is rapid budget friendly and permanent እና እነዚህ የሚያስተዋውቁት ምንድነው እኛ ብንቀጠሩን እኛ እንስራላችሁ ምናቀርበው መንገዳችን በደንብ የተዘጋጀ ነው ለዚህ ብለን ይሄንን ለማድረግ የተዘጋጀነና ማጽዳት እንችላለን ስፔሻሊስት አለን ለተለያየ ነገር ስፔሻሊስት አቅርበናልና አንተ የምትፈልገውና ያኛው የሚፈልገው ሁለቱን ማቅረብ እንችላለን አይነት የሚሉ ናቸው the specialist you hire will conduct a step-by-step process of including a site investigation, testing, analysis of the outcome, determination of the appropriate remediation and establishment of those strategies. እና ምንድነው የሚያስፈልገው ያንተ ላንድ ምን የሚለውን ከዛ ነው የምንጀምረው መጀመሪያ መጠን እንፈትናለን እናየዋለን እናጠናዋለን እናዘጋጀዋለንና በደንብ አማክረን ይሄን አይነት ህክምና ያስፈልገዋል ላንዱ ብለን በትክክል እናክመዋለን ብለው የሚያቀርቡ ናቸው improving human health health can be negatively impacted through a land contamination by a wide variety of hazardous substances versus the soil the water and the air በሶስት መንገድ የሰውን ሄልዝ አፌክት ሊያደርግ ይችላል ኮንታሚኔሽን አንደኛ አየሩን አካባቢውን አየር ሊያበላሽ ይችላል ሁለተኛ ደግሞ የሚጠጣውን ውሃ ሊያበላሽ ይችላል ሶስተኛ መሬቱን የሚተከልበት ምንረግጣውን በየቀኑ ወክ ምናረግበትን እሱን ሊያበላሽ ይችላል እና በሶስት መንገድ ኮንታሚኔሽን የሚባለው ሶስቱንም ሊጎዳ ይችላል ሶስት ለሰው የሚያስፈልገውን መንገዶች by removing or minimizing pollution environmental remediation services help residents in the area benefit from better health and the same is true for your current and future workforce እና አንዴ ይሄንን እነዚህ remediation የሚያስፈልገው ቦታ ከገቡ በኋላ ይሄንን እንዲቀንስ ምክንያቱም የሚታገሉት ለማሻሻል ስለሆነ ወደዛ ነው እነዚህ ተረስቶ ጽጥ ሲሉት ቢሊብስ ይችላል እየተበሳስ እየተሻሻለ ሳይሆን የባሰዩ እየታመመ ሊሄድ ይችላል ስለዚህ እነዚህ በመግባታቸው ራሱ አንደኛው ለመቀነስ መንገድ ላይ ወይም ለማስቆም ከዚህ በላይ እንዳይበላሽ የሚለው ጋር ሊያደርሱ ይችላሉ ማለት ነው
refining your decision making by drawing on a broad scientific discipline. Well equipped professional remediate services will support the objective information you need to process information towards the best result. Only with the right information and concern can you understand the circumstances. እና መጀመሪያ ሳይፈተን መጀመሪያ ይሄ ነገር እዚህ አካባቢ ሰዎች እዚህ ጋር በገቡ ቁጥር ያስነጥሳቸው ያማቸው ምን ይላቸዋል እና እዚህ አካባቢ የሚባለውን እሱን ለመቀነስ መጀመሪያ የሚያደርጉት መተው ይመረምሩታል አንዱን እና ታሟል አልታመመም ላንዱ አይደለም እዚህ ጋር እንደዚህ የሚያደርጋችሁ አለርጂክ ይሆናል በቀለል ያለ ነገር እንጂ ከላንዱ ጋር ከመታመም ጋር የለም አይደለም ይባል እሱን ለማጥናት ገና ገባ ብሎ መታየት አለበትና ይሄ የሚያስፈልግ ፕሮጀክት ነው ከኮንታሚኔሽን የሚባለው ዞር ማድረግ ይቻላል ማይቻል ነገር አይደለም ኮንታሚኔሽን ላንዱን ማከም ይቻላል ላንዱን ማሻሻል ይቻላል ላንዱን እዛው ጋር ከዚህ በላይ እንዳይበላሽ ወደ ሌላ ቦታ ሰፋ ብሎ እንዳያበላሽ ማስቆም ይቻላል እና እዛ ጋር መስራት ነው Okay. Integrated expertise. Okay. Reversing negative environmental impact should not be an oversimplified. It requires broad skill sets and expand beyond any individual. እና በአንድ ሰው ገብቶ አንድ ሰው ሰርቶት የሚወጣ አይደለም እና ይሄንን እንደ አሁን እንዳልኩ እንደ ሆስፒታል መታየት አለበት የብሬን ሰርጀን ልቤን አክምልኝ ብትዩት ነው የሚለው ይጂና የልብ ስፔሻሊስት ፈልጊ ነው የሚለው ስለዚህ የኤክስፐርቲስ ያስፈልጋል ያንን ገባ ብሎ ብዙ አመት የፈጀበትን ሰው እነሱን ማጠራቀምና እነሱ አብሮ ሲሰሩ ይሄንን ከሆነ ይሄኛው ያያል ይሄን ከተባለ ይሄንና ስፔሻሊስቱ በእጅ የሚቆጠር ያህል ናቸውና ቢያንን ማጠራቀም ይሻላል ኦኬ hydrologists, geologists, chemical and environmental engineering, statistician, computer scientists, and microbiologists are all potential contributors to an environmental remediation service project. እና እነዚህ ጋራ እነማንን እንሰብስብ ቢባል እነዚህ ናቸው ሃይድሮሎጂስት ጂኦሎጂስት የሚባሉት እነሱ ከመሬት ጋራ ብዙ ጊዜ እንደዚህ ይሄንን አይነት ምን በምን ይመታምቻ በምን መሻሻል ይችላል የሚለው ላይ ብዙ አመት ይፈጁበት ኦኬ productivity of land አሁንም እየቀጠልን ነው cleaning up a site can improve the productivity of its current activity and permanent more valuable form of production the end result of remediation can be redevelopment that allows the property to be used for greater value and profit generation እና ላንድ ሚጣል አይደለም ላንድ ሲባል ሚሻሻል እንዴት አርገን በትክክል ይዘን መጠቀም እንችላለን ገንዘብ ለማስገባት እንጂ ላንድ ትተን ባየር ላይ ልኖር አንችልም ላንድ ቢባልም የትም ቢኖር ላንዱን እንዴት አርገን ተንከባክበን እናሻሽለው ላይ ነውና ክሊን አፕ መደረግ አለበት በትክክል ከተያዘ በትክክል ብዙ ገንዘብ የሚያስገባ መንገዶች አሉና ከነሱ ጋር ከሪሚዲዬሽን የሚያስፈልግ ቦታ ነውና ሪሚዲዬሽን ማሰብና ማኔጅ ማድረግ ያለውን በተለያየ መንገድ የሚመጣ ውሃ የሚያበላሽ መሬት የሚያበላሽ አየር የሚያበላሽውን እነዚህን መቆጣጠሪያ መንገዶች መፍታት meaningful relationship a seasoned and top-rated environmental remediation service company has already established a report with the regulator officials. They grasp the regulator fine print at the local, state, and federal level, as well as granular government expeditions in terms of processing and result. And
በእነዚህ ሰዎችም ያገሩን ህግ ይዛሉ ሀገሩ ላይ ህግ አለ ወይ ነው ይሄንን ከዚህ ጋር የተሳሰረ ህጎች አሉ ወይ ነውና አንደኛ እሱ ነው ሁለተኛ ህጉ ለቀቅ ሲል የዛን ጊዜ እነሱ የሚያቀርቡት መንገዶች ለቀቅ ሊሉ ይችላሉ ስለዚህ ህግ ቁጥጥር የሚል ህግ ሲኖር ደስ ይላል ምክንያቱም ይሄን ያህል መጽዳት አለበት ይሄን ያህል መዳረግ አለበት ይሄን ያህል አጸዳለው ካልክ በዚህ ፐርሰንቴጅ ድረስ ማድረስ አለበት እሱ ላይ ነው ምን የሚለው እሱን ያለ ጠበቅ ያለ ነገር ሲያቀርቡ ያንንም የሚያውቁ ናቸው ስለዚህ አገባብ ነው በደንብ የሚያውቁ ናቸው Okay, boosting ecosystem አሁን እየቀጠልን ነው when land is remediated and reused there are benefits to the ecology and in turn human welfare is improved this ecological benefit allow the better hydrological regulations through the reductions of runs they also lead to beneficiation and allow for recreational activities ንጹህ ቦታ ሰው ሳይ ሮጦ እዛ ጋር መሰብሰብ ያምረዋል ጥሩ አየር ያለበት ጥሩ ውሃ ያለበት ጥሩ ነገር ያለበት ሰው የሚጎትት ነው አንደኛ remediation እዚህ ጋር ማጽዳት ጀመረን ሲል ሰው ይጎትታል በዛ ይሄ አካባቢ እየጸዳ ነው አየሩ እንደዚህ ልናረግ ነው ምን ሲል በዛ ድምጽ ብቻ ሰው ይጎትታልና እንደዚህ ስናይ ንጹህ ነገር ስናይ ራሳችን ደስ ብሎን ወደዛ ደስ ብሎን ቀኑ እንድናሳልፍ ብለን የሚጎትተን ቦታ ይሆናል ለዛም ብዙ ጥቅም አለው ከዛ ጋር የተሳሰረና ለሪሚዲዬሽን መደረጉ ይሄንን ቦታ ያዘጋጀነው ነውና እንደዚህ አድርገን ነው እናዘጋጀው ሲሉ minimizing material damage እና አንዱ መንገዱ ደግሞ የዚህ አካባቢ ያለውን ማቴሪያል እቃቸው ምናቸውን በትክክል ሳይጎዳ እንዲያስ ያደርጋል you can potentially reduce damages to your infrastructure building equipment through the remediation by removing pollutions that are in the ground water or soil you keep them from causing damages to your system and infrastructure አንደኛ ሲስተም እና ኢንፍራስትራክቸሩን ያለንን የኛን ሲስተማችን የውሃችን ቢሆን የጋዛችን የኤሌክትሪካችን ሲስተማችን እነሱና የኢንፍራስትራክቸሩን እሱንም በትክክል እንዲቀመጥ ያደርጋል ሁለተኛ ደግሞ አካባቢውን እንትተኑ ግሬድ አውጪን ብለን የሚያስሮጠን ነገሮችን ያስቆማል ማለት እዚህ ጋር መኖራችን ደስ ብሎ እንኖርበታለን እዚህ ጋር ጥሩ አየር አለ ጥሩ ውሃ አለ ጥሩ ነገሮች አሉ ምን ስንል የሚጎዳንስ ነገር የለም ሄልዛችን ጋር የሚጋጭ ነገር የለም ቢባል እግሬያችን ብሎ የሚያስሮጥ ነገር የለም ማለት ነው while research is infant on the impact of land contamination on the material there is a substantial evidence of the negative influence on air pollution ከአየር በውሃ ውስጥ ምን ብቻ ውሃውን ሳይነካ ሶይላችንን ሳይነካ አየራችንን ብቻ የሚፖሉት የሚያደርግ መንገዶችም አሉ እነሱም አየራችን ምን ተነፈሰው አየርም ደግሞ መጥፎ የሆነ እና የረበሸ የሚያመጡ መንገዶችም አሉ okay improving statistics ባይናችን statistics ባይናችን የሚጎትተውን ላይናችን እንደዚህ አይተን ምናየውና ምንወደውን እሱን statistical ባይናችን የሚጎትተውን እሱ ላይ ነው so environmental remediation services you can make your site look better you can also reduce the negative impact on drinking water and foul smell caused by pollutants አንዳንድ ጊዜ እዚህ አካባቢ ሽታውን ራሱ ያየሩን ሽታ የሚረብሽ ነገር ይሆናልና አየሩን ፖሊዩትም ሲያደርጉ በሽታ ራሱ ሽታ የሚረብሽና አይነት ድረስ የሚደርስ ይሆናል ስለዚህ እሱንም እንዲቀንስ ያደርጋል ባይናችን ብቻ መጎተት ሳይሆን በሽታም የሚጎትተናል እዚህ ጋር አበባ ሽቶ ቀኑ ሙሉ ስንውል ደስ ይላልና እዚህ ጋር ደግሞ ቆሻሻ ሽቶ ስንውል አፍንጫችን ተረብሾ ይገባል okay leaves continuous support አሁን እየቀጠልን after you have finished the project environmental remediation service will help you correctly and thoroughly conduct regulatory report as well as the insurance compliance generally you can continue to utilize this
companies for advice or adjustment along with the regular testing and evaluation. አሁን ገቨርንመንቱ ህግ ላወጣ ነው ብሎ ተዘጋጀን ነበርና እዚህ ጋር መጣና ኢንቫይሮንሜንታል ይቺ አካባቢ ነው ለራሱ ያቺ አካባቢ ህግ ላወጣ ነው ምን አይነት ኢንቫይሮንሜንታል ህግ ያወጣ ምን አይነት ፖሉተንት አለ መጀመሪያ ይፈትሹና እንደዚህ ያለ ፖሉተንትና ሰዎች እዚህ አካባቢ ካምፓኒዎች እንደዚህ አይነት ቦታ እንደዚህ ይደፋሉ ምን ያህል ከዛ ጋር የተሳሰረ ህግ ይውጣ ከዚህ ጋር የተሳሰረ ህግ ይውጣ እንደዛ አድርጎ ለተለያየ ነገር ሊጠቀማቸው ይችላሉ ኮሬክት አድርገው ያንን አካባቢ ፕላስ እንደዚህ አይነት ጽዳት ጋር አንግባ እንደዚህ አይነት ፖሉትን እዚህ ሰፈር ሰፋ ያለ ስለሆነ ተጠንቀቁ የሚል አይነትና ምናምን የሚል ሬጉሌሽን ልክ እንደ አስፋልትን እዚህ ጋር ምን አይነት አክሲደንቶች አሉና ስንት አይነት አክሲደንት ከዚህ ጋር የተሳሰረ እንደዚህ አይነት ህግ እናውጣ ለዚህ ሰፈር ብቻ የሚባል ወይንም ለዚህ ሰፈር የሚመች ምግብ አሻሻጥ መንገዶች ምን ሲባል ኦኬ እዚህ ዌስት ዋተር ትሪትመንት ጋር ያያየና ዌስት ዋተር ስናስብ በተለያየ መንገድ የሚወጣ አንደኛው ከውሃ እስከ ከሰው የሚጠቀሙት ውሃዎች ጋራና ከቤት ውስጥ የሚወጡ ውሃዎች አሉ ልብስ አጥብን ምን አረግንና ወነዛ ውሃ ሰው የማይጠቀምበት ከውጭ የሚመጡ በተለያየ ነገር እንትን አጥበው ከዝናብ መተው ጭቃ ላይ ወድቀው መሬት ላይ ወድቀው ብለው ተጠራቅመው ሰው የማይጠቀማቸው ደግሞ አሉ እነሱ ትሪት መደረግ አለባቸው እነዚህ አዝብተው የሚጠጣ ድረስ የሚደርስ ውሃዎች አሉ ልክ እንደ ዝናቡ ኢቫፖሬት ያደርጋል ያጸዳልናል ያለውን እዚህ ጋር ያለውን ውሃ ንጹህ አድርጎ የሚጠጣ ውሃ አድርጎ ያቀርበዋል እና የዝናብ ውሃው ጊዜ ንጹህ እንደሚባል የንስት በትሪት የሆኑት ውሃዎች ደግሞ የሚጠጣ ድረስ የሚደርሱ ሪሳይክል የሚሆኑ አሉና ስለዛ Wastewater. It's what gets flushed down the toilet. ውሃ ዌስት ዋተር ስንል ሽንት ቤት ተጠቅመን ውሃውን ስናረግ እጃችን ታጥበን ውሃውን ስንታጠባል Rinse down the drain and produced by places such as factories, ከፋክተሪ ጋር ተጠቅሙ ዞር የሚያደርጓቸው ውሃዎች workplaces and homes. ቦታ ቤት ውስጥ ደግሞ በመኪናችን እናጥባለን ልብሳችን እናጥባለን ምንፈልገውን ስናረግ በዛ ጋር የምንጠቀመው According to the US Environmental Protection Agency, በአሜሪካን ኢንቫይሮንሜንታል ኤጀንሲ የተዘጋጀው ኢንፎርሜሽን እንደዚህ ይላል አለች the average person uses about 100 gallons of water a day. 100 ጋለን በቀን ውሃ ይጠቀማል አንድ ሰው በቀን እና 100 ጋለን ድረስ ውሃ ይጠቀማል ለተለያየ ነገር አለ with almost all of it turning into some form of wastewater. እና ያ ሁሉ የተጠቀምነው ውሃ ስንጨርሰው ዌስት ዋተር አድርገን እናስቀምጠው አለች Of the 100 gallons per capita per day of wastewater we produce, we are drinking about a gallon per day. ለውሃ ለምንጠጣ 1 ጋለን ብቻ ነው በ100 ጋለን 99 ግን ለሌላ ነገር ተጠቅመን ነው ዌስት ዋተር የምናረጋው Essentially, wastewater is the 1 gallon of human waste produced per capita per day diluted with 99 gallons of non-human waste. እና 99 አንዱ ሂውመን ዌስት ነው አሁን በእጃችን ሳናችን ምን ሽንት ቤት ምን ስንል በዛ የሚመጣው ዌስት ዋተር አለ ከዛ ደግሞ ልብሳችን አጥመን ምናልና ነን ሂውመን ዌስት ስናርገው እሱ ከሱ ጋር ተሳሰረ እሱ ሁሉ ዌስት ዋተር ይሆናል አለ Because wastewater contains pollutants and contaminants, most communities send it to treatment plants to be processed. እና ዌስት ዋተር ፖሉተንት ስላለው ቆሻሻ ስለሆነ የዛን ጊዜ ለትሪትመንት ፕላንት ውስጥ ይሰደዳል አለ The water has to meet federal, state and local standards. ዌስት ዋተር ከስታንዳርዱ ንጹህነቱ ጨርሰው ንጹህ አርገና ቀረብ ሲሏቸው በዛ በስታንዳርድ አለ በዛ ስታንዳርድ መሆን አለበትና ንጹህ እስከሚባል ድረስ አሁን ዝናብ ንጹህ አርገው አመጣው አሁን ሬን ዋተር የሚሉት ያን ያህል መጽዳት አለበት በትክክል ማጽዳት አለባቸው ነው before it's released back into the environment. እና ኢንቫይሮንመንቱ ላይ ተመልሶ ቢጠቀሙትም ለሚጠጣ ወተት ውሃ ባያረጉትም ልብስ ማጠቢያ ውሃ ባያረጉትም ወይንም ዝም ብለው ውሃውን ዳምፕ ሪቨር ውስጥ ባያረጉትም
እሱ ውሃ ጸድቶ ነው የሚመለሰው። Wastewater is one part of the human water cycle, which አንደኛ ውሃ ሰው ሪሳይክል ዝናብ ሪሳይክል ያደርጋል የሚባል አንዳለ ሁለተኛው ደግሞ ሰው ራሱ ሪሳይክል ያደርጋል አንዱ ሪሳይክል የሚያደርገው ይሄን ዌስት ዋተሩን ማጽዳት ነው describes the many ways people interact with nature's hydrologic cycle to meet our needs for water, food and energy. ይሄ ለውሃችን ለምንጠጣው ውሃ ለማብራት ውሃ ለምናምን ውሃ የምንለውን እሱን የምናጸዳበት መንገድ ነው While water treatment plants are a necessary part of public health and environmental safety, water treatment plant ትልቅ ኢምፖርታንት በአንድ ሀገር ውስጥ ትልቅ ኢምፖርታንት የሚሉት water treatment ፕላንታቸው ነውና እሱ ትልቅ ክብር ያለው ቦታ ትልቅ ስራ የሚባለው እሱ ነውና አንደኛው ትልቁ ይሄንን water waste water ማጽዳት ነው They require a great deal of energy and resources to operate. ይሄን ለማጽዳት ብዙ ጉልበት ያስፈልጋል ከኤነርጂ የሚመጣ ጉልበት ያስፈልጋል ከሪሶርስ የሚመጣ ጉልበት ያስፈልጋል ከሰው የሚሰራ ሰው ጋር የተሳሰረ ጉልበት ያስፈልጋል In the US we devote about 3 to 6% of the national energy budget on the enterprise of clean water. አንድ ሶስተኛ ናሽናል ባጀት የሚባለው የሀገሪቷን ባጀቱን ውሃ ማጽዳት ላይ ነው ጉልበቱን የሚሰጡትና ያን ያህል ገንዘብ የሚያፈሱበት ቦታ ነው ውሃ ያን ያህል ኢምፖርታንት ስለሆነ ለውሃ ማጽዳትን ውሃን ማዘጋጅ ውሃ ማቅረብን ያን ያህል ባጀቱ ያን ያህል ከፍ ያለ ነው ያን ያህል ጉልበት የሚሰጡት ብዙ ሰው የሚቀጠር ብዙ ሰው የሚሰራበት ቦታ ነው Kartik Chandran is a professor of Earth and Environmental Engineering at Columbia University and funded by the National Science Foundation. National Science Foundation National Foundation የሚባሉት ከገቨርንመንቱ ይሄንን አይነት ሪሰርች ይስፋፋ ብለው እዛ ላይ ገንዘብ ያፈሳሉና አንዱ ናሽናል ፋውንዴሽን ነዛ ናቸው የእርዝ ሳይንስ የሚባለው ላይ የሚፈሰው ገንዘብ እዛ ላይ ለሱም እንዲያጠና ተብሎ የተቀጠረ ሰው ነው He investigates new more efficient ways to treat wastewater. እና ስራው እንዴት አድርገን በአዲስ መንገድ በተሻሻለ መንገድ እናጠናለን ውሃው ማጽዳቱን የሚለው ላይ እዛ ለሚሰራ ሰው ነው Wastewater contains elements such as phosphorus, organic carbon and nitrogen. ሶስት ነገሮች ዌስት ዋተር የምንለው ብዙ የሚያየው እነዚህ ነው አንደኛ ፋስፈረስ ከዛ ናይትሮጅን ከዛ ኦክሲጅን የሚባለው እነዛ ሶስቱም ብዙ ይይዛል አለች Let's start with nitrogen. እዚህ ጋር ምን አለን ከናይትሮጅን እንዴት አድርገን ዞር እንደምናደርገው እንመልከታለን When we want to remove nitrogen from wastewater, in addition to the organic carbon, the energy footprint of a wastewater treatment plant essentially doubles. Okay, የኤነርጂ የናይትሮጅንን ዞር ለማድረግ መንገዱ ስንጀምር የዛን ጊዜ ኤነርጂ የሚያቀርበውን ቦታ ከፍ ያደርገዋል አሁን ከውሃ ኤነርጂ እናቀርባለን የሚለውን እሱን ጉልበቱን ከፍ ያደርገዋል The Newtown wastewater treatment plant in Brooklyn, New York, treating wastewater involves several steps. wastewater ለማጽዳት በተለያየ ስቴፖች አሉ መጀመሪያ ይሄን ሁለተኛ ይሄን ሶስተኛ የሚሉት First, the system separates floating matter and solids from the water. አንደኛው በቀላሉ ሪሙቭ የሚሆኑ ከላይ ተንሳፍፈው የሚቀመጡ እቃዎች በኋላ የሚቆለሉ እነሱን ዞር ለማድረግ ነው መጀመሪያ በዛ ነው የሚጀምሩትና ተንሳፈው የተቀመጡት እቃዎች ዞር ያደርጋሉ The remaining sewage then enters an aeration tank. ከዛ ያን ዞር ካደረገው በኋላ aeration tank የሚባለውን እዛ ላይ ውሃው ይሄዳል ወደዛ ይሰዱታል What we do in aeration tanks is we supply oxygen to microorganisms that እዛ aeration tank ጋር ጥቅሙ ኦክሲጅን ለዛ ውስጥ ኦርጋኒዝም ውሃ ውስጥ የሚኖሩት ኦርጋኒዝሞችን እነሱን ኦክሲጅን ለማቅረብ ለነሱ ኦክሲጅን ለማቅረብ ነው actually treat the sewage. Typical ኦርጋኒዝሞቹ ጥቅም አላቸው ራሳቸው ውሃውንም ማጽዳት ላይ ይረዳሉ microbes for wastewater treatment require oxygen to degrade organic pollutants.
እና ኦክሲጅን ሲመቱባቸው ኦክሲጅን ሲያስገቡ ውሃ ውስጥ ፖሉት የሚያደርጉትን ይሰባብረዋል አለች። The resulting sludge is further treated, and in its final step, the water ከዛ እነዛ ፖሊት የሚያደርጉትን በኦክሲጅን ትሪት ካደረጉት በኋላ ስላጅ ይሆናሉ እና እንደ ንፍጥ አይነት ነገር ወይ ስላጅ ይሆናሉ እና ያንን ማጽዳት ይቻላል በቀላሉ ማጽዳት ሁለቱን ለመለያየት ይቻላል አለች። water is disinfected. Chandran is trying to reduce the amount of energy used in this process. He uses አንደኛው እዚህ ጋር ይሄ ስራው ጉልበት የኤነርጂ ጉልበት የሚያስፈልገውን ይሄን ሁሉ ለማጽዳት እዚህ ላይ ለማድረስ እነዛ ስላጁን ላይ ለሚደርስ ድረስ የሚያደርገውን ኤነርጂ ጉልበት የሚያስፈልገውን እሱን ለመቀነስ የሚለው ላይ ያጠና ነው አለች። a type of bacteria found in wastewater called Animox. እና አንደኛ የሚጠቀሙት አኒሞስ የሚባል ባክቴሪያ አለ ውሃ ውስጥ የሚኖር እና እሱ ስለሚረዳ ስለዛ አኒሞስ የሚባለውን እሱን ያጠና ነው አለ። These organisms don't need oxygen to remove nitrogen from wastewater. አንደኛው ጥቅማቸው አኒሞስ የሚባለው ባክቴሪያ ከናይትሮጅንን ውሃ ውስጥ የሚገባውን ናይትሮጅንን በቀላሉ ዞር ያደርጋሉ ራሳቸውና ብዙ ጉልበት አያስፈልጋቸውም እና ብዙ በቀላሉ የሚሞቱ ስላልሆኑ እነዛ ይረዳሉ አለ። While traditional wastewater treatment often releases greenhouse gases such as nitrous oxide and carbon dioxide, using Animox bacteria does not. በብዛት ጊዜ ግሪን ሃውስ ምን ብለን የምንጠቀመው መንገዶች ብዙ ኦክሳይድ ስለሚያገቡ ይሄኛው በቀላሉ አኒሞስ የሚባለው እነዛን ሁሉ በቀላሉ ይረዳል እዛ ላይ። They allow us to remove nitrogen at far lower energy costs and chemical. እና እሱን መንገድ ማግኘቱ በቀላሉ ናይትሮጅንን ዞር ማድረግ እንችላለን አለ እና ይሄ የዌስት ዋተር ማኔጅመንት ሲስተም ነው። እዚህ ላይ አንድ አገር ብዙ ገንዘብ የሚያጠፋበት ነው። እዚህ ጋር እንዳለው እዚህ አገር ቢባል 1/3 ገንዘባቸውን ያመት ባጀታቸውን ወደ ውሃ ላይ ነው የሚያፈሱት እና ውሃ ያን ያህል ኢምፖርታንት ነው ለአንድ አገር። እዚህ ላይ ቆማለሁ ለዛሬ።